እኔማ ሐሳቤን በእርሱ ጥየዋለሁ እኔማ ሸክሜን በእርሱ ጥየዋለሁ ያደረገልኝን እኔው አውቀዋለሁ ያደረገልኝን እኔው አውቀዋለሁ እኔማ ሐሳቤን በእርሱ ጥየዋለሁ እኔማ ሸክሜን በእርሱ ጥየዋለሁ ያደረገልኝን እኔው አውቀዋለሁ ያደረገልኝን እኔው አውቀዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ ቅድመ ዓለም የነበርህ ዓለምን ፈጥረህ የምትገዛ ዓለምን አሳልፈህ ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ ለቀዳማዊነትህ መነሻ የሌለው ለዳህራዊነትህ መድረሻ የማይታሰብ በመንግሥትህ ሽረት የሌለብህ በሕይወትህ ሞት የማይታሰብ በባህሪ ክፋት የሌለ በስጦታ ንፍገት የማይገኝ ሁሉ በአንተ የሆነ ሕያው አምላክ እችን ዕለት ባርከህ ቀድሰህ በአውደ ምሕረትህ ስላቆምኸኝ ስላደረግክልኝ ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ስምህ የተመሰገነ ይሁን። በዓለም ዙሪያ ያላችሁ የምወዳችሁና የምናፍቃችሁ አክሊሌና ክብሬ የሆናችሁ ወገኖቼ ቀዳማውያን መነኮሳት፣ ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም ሽማግሎች፣ ባልቴቶች፣ ጎልማሳዎች የሀገራችንና የታሪክ የቤተ ክርስቲያን ተተኪና ተረካቢ ባላደራ የሆናችሁ በቅፍም በጀርባም ያላችሁ ሕፃናት ሁሉ እንደየሀገራችሁ ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ በማለት ጉባኤያችን እንጀምራለን። ሳይገባኝ በዚህ ታላቅ ጉባኤ ከዳር ተቀምጬ መከታተል የማልችል ድሃና ደካማ ሰው ስሆን ቸርና ይቅር ባይ ሁሉን ቻይ አምላክ በዚህ መድረክ እንድቆም ላደረገኝ አምላክ ለፈቀደልኝ ጌታ ክብር ምስጋና ለሱ ይሆንልን። በስሜ 2 እና 3 ስትሆኑ በመካከላችሁ እገኛለሁ ብሎ በገባው ቃል ኪዳን ዛሬ ስሙን ለመጥራት ክብሩን እንድንወርስ ከፊቱ ቆመናልና በዓለም ዙሪያ ጉባኤያችን የምትከታተሉ ወገኖች ሁሉ ጉባኤያችን በጸሎት እንጀምራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ወጊዜ ኢየሱስ ክርስቶስ ስርየ ኃጢአቴ ወኃጢአተ ኩሉ ሕዝብ ማይሠራ ኃጢአት እግዚአብሔር ይፍታ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 21 ላይ ርዕሳችን ይህንኋ ፈውሼዋለሁ የሚል ርዕስ ነው የምንማማር። ቃሉን የተናገረው 12 ጥንድ በሬ ትቶ ዓለም በቃኝ ብሎ ከቤተሰብ ተለይቶ ሀብቱን ንብረቱን ጠልቶ ከኤልያስ ጋር የተከተለው እግዚአብሔርን ለማገልገል ከቤት የወጣው ነቢዩ ኤልሳ ነው። ከኤልያስ ከተለየ በኋላ በኢያሪኮ ሲመላለስ የኢያሪኮ ሰዎች ጌታ ሆይ ሀገሪቱ መልካም ናት፣ ነገር ግን ፍሬዋን ታስጨነግፋለች፣ ውሃው ክፉ ነው፣ ፍሬውን ሁሉ ያስጨነግፋል፣ የተዘራው ሁሉ ይጨነግፍብናል አሉት። ኤልሳም ነቢዩ ኤልሳ ለዚህ ነበርና ከዓለም የተለየው ድውያንን ለመፈወስ በኃጢአት የወደቁትን ለመምከር ለማስተማር የተጣሉትን ለማስታረቅ በችግር በድህነት የተያዙትን በበረከት በረድኤት ለመምላት ፈጣሪውን ለምኖ ሰውን ከእግዚአብሔር ጋር ለማስታረቅ ነበር ከዓለም የተለየውና አዲስ ሸክላ አምጡልኝ ጨውም ጨምሩበት አለ። ወደ ውሃው ምንጭ ሄደና ያንን ጨመረበት። ያን ጊዜ ነው ኤልሳ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ የለበትም በማለት የኢያሪኮ ሕዝብ ከሚወዷት ሀገር በውሃው ክፉነት ሀገራቸውን ጥለው እንዳይሄዱ፣ በሀገራቸው ተሳቀው እንዳይኖሩ፣ በሀገራቸው ተደስተው እንዲኖሩ ውሃውን የባረከላቸው ውሃውን ፈውሼዋለሁ ከእንግዲህ ሞትና ጭንገፋ የለበትም ያለ ነቢዩ ኤልሳ ነው። እግዚአብሔር ለወዳጆቹ እንዲህና እንዲህ አይነት ክብርና ስልጣን ሰጥቷቸዋል። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል አለ ወንጌላዊው ዮሐንስ በወንጌለ መንግሥት በማቴዎስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔ የሚያምን እምነት ያለው በእምነቱ የጸና የማይጠራጠር መንፈሳዊ ሰው እኔ የማደርገውን ያደርጋል ከዛም የበለጠ ያደርጋል ብሎ ለወዳጆቹ፣ ለተከታዮቹ፣ ለአገልጋዮቹ፣ ለአማኞቹ የሰጠው ጸጋና ክብር ነው። እንግዲህ እግዚአብሔር የሰጠውን ማንም ሊቀማ አይችልም። የሰው ልጆች ምናልባት ጊዜው ከገጠማቸውና ቦታው ከተመቻቸው በሬውን ላሙን ሊቀሙ ሀብትና ንብረት ሊቀሙ ሊወስዱ ይችላሉ። እንዲህ አይነቱን መንፈሳዊ ሀብት መንፈሳዊ ስጦታ ግን ሰው ራሱ ክብሩን አቅልሎ እስካልተወው ድረስ ክብሩን ጠብቆ በእምነቱ ጸንቶ ለሚኖር ሰው በመቃብር ብቻ ነው። ይሄ ሌባ የማይሰርቀው ሰው የማይወስደው ኃይለኛ አስፈራርቶ ጉልበተኛም ቀምቶ ሌባም አታሎና ጨርብሮ የማይወስደው ሀብት ነው። ነቢዩ ኤልሳ የመረጠው ይህንን ነው። በሀብትና በንብረት 12 ጥንድ በሬ እያረሰ በሀገሪቱ ላይ ታላቅ ሰው ተብሎ መኖርን አልፈለገም። ከሁሉም ይልቅ ግን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ።
በማቴዎስ ወንጌል በምዕራፍ 19 ከቁጥር 15 እስከ 30 እስከ መጨረሻው ድረስ አንድ ሕግ አዋቂ ጌታችን መድኃኒታችን ኢየሱስ ክርስቶስን ቀረብ አለና መምህር ሆይ ጌታ ሆይ ምን ባደርግ የዘላለም ሕይወት እወርሳለሁ አለው። የቤተልሔም ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ግን እንዲህ ነው ያለው፣ እነሆ ከሕግ ሁሉ አትግደል፣ አታመንዝር፣ አትስረቅ ሕግጋትን ሁሉ ፈጽም አለው። ይሄንማ ከልጅነቴ ጀምሮ የዘወትር ስራዬ ነው። አልሰርቅም፣ አላመነዝርም፣ አልሰርቅም አለ። አልቀጥፍም፣ ሐሰት አልናገርም አለ። ራሱን ሊያከባበር ወዶ ያን ጊዜ ጌታችን መድኃኒታችን ከዚህ የበለጠ ግን ምን ባደርግ ነው ከፍጹምነት ምደርስ ሲለው እነሆ ፍጹም ለመሆን ከፈለክ ያለህን ሀብትና ንብረት ሽጠህ ለውጠህ ለነዳያን ስጥ፣ ለድሃዎች አብላ፣ ለድሃዎች በትነው፣ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። መዝሙር 111 ቁጥር 9 ላይ በተነ ለራባቸው፣ ለጠማቸው፣ ለቸገራቸው፣ ራቁት ለሆኑ፣ ጧሪ ቀባሪ ለሌላቸው፣ በየበረንዳው በየመቃብር ቤቱ በየደጀ ሰላሙ ለወደቁ ሽማግሎች፣ አሳዳጊ ለሌላቸው ሕፃናት በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። አንተም ፍጹም ለመሆን ከፈለክ ከፍጹምነት የሚያደርስ የፍጹምነት ዋጋ የሚያሰጥ ከዓለም ተለይቶ ዓለም በቃይ ብሎ በረሃ ገብቶ መለመን ነው። ይሄ ነው ዓላማው፣ ይሄ ነው። መጽሐፍ ቅዱስ እንዲህ ይላልና ከፍጹምነት የሚያደርሰው ከዓለም መለየት ሹመቱን፣ ሀብቱን፣ ንብረቱን፣ እናትና አባቱን፣ ሚስቱን፣ ልጆችና የልጅ ልጆችን ትቶ መሬቱን ትቶ ከብቶችን የሚወዳቸውን ሁሉ ነገር በዚህ ዓለም የሚወደውን ነገር ትቶ እግዚአብሔርን መከተል ከእግዚአብሔር ጋር በኖር ከኃጥአን ድንኳኖች ከምጣል በእግዚአብሔር ደጅ መጣል መልካም ነው። በኃጥአን ድንኳኖች ከመኖር ጮማው፣ ስጋው፣ ጠጁ ከሚፈስበት ከሚበላ የሚጠጣበት በኃጥአን ድንኳኖች ከምኖር በእግዚአብሔር ደጅ በደጀ ሰላሙ በመቃብር ቤቱ ከሞቱት በላይ ካሉት በታች ሆኜ መኖር ይሻለኛል አለ። መዝሙር 83 ከቁጥር 9 ላይ ነቢዩ ኤልሳዕ የመረጠው ይሄንን ነው። ከዓለም ተለየ። ነቢዩ ኤልያስን አገልጋይ ሆነ። ኤልያስን ተከተለው። ከኤልያስ ጋር መኖር ጀመረ። የሞቀ ቤቱን፣ ሰፊ ንብረቱን፣ ሀብቱን ሁሉ ተወ። በዚህም እግዚአብሔር እነሆ ውሃውን እንዲፈውስ ይሄን ውሃ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ የለበትም። ለቅዱሳን የተሰጠ ክብር፣ ለቅዱሳን የተሰጠ ቃል ኪዳን፣ ለወዳጆቹ የሰጠው የምሕረት ሥራ የቃል ኪዳን መታደል ነው። ከዓለም ከተለዩ ወዲያ ውሃውን መፈወስ፣ ተራራውን መፈወስ፣ ምድሩን መባረክ፣ ሰውን መባረክ፣ ድውያንን መፈወስ፣ ወንጌል መስበክ፣ ዓለምን ሁሉ በወንጌል ማረስረስ መታደል ነውና ምርጫው ይሄ ነው። እንዲያው ከተደላደለው ቦታ ተቀምጦ አይደለም ወገኖቼ፣ እናስተውል። ኢትግስጹ መሲሐነ ይላልና ነቢዩ ዳዊት በመዝሙር 104 ከቁጥር 14 ላይ ነቢያቶችን አትንኳቸው፣ ነቢያቶችን አትዳሱ፣ ነቢያቶችን አገልጋዮችን ቅዱሳንን ሐዋርያትን አትንኩብኝ። እነሱን ከነካችሁ ነገሥታትን እገሥጻለሁ። እነሱ ሲነኩ በምድር ላይ ረሃብን አመጣለሁ። እነሱ ሲነኩ በምድር ላይ በሽታ አመጣለሁ። ቅዱሳንን አትንኩብኝ፣ አገልጋዮችን አትንኩብኝ። አገልጋዮችን አትንኩ፣ አትዳሱ። ነቢያቶችን ተደፈሩ። እነሆ በምድር ላይ ረሃብ፣ በምድር ላይ በሽታ፣ አለመግባባት፣ ችግር፣ መከራ ይመጣልና ወዳጆችን አትንኩብኝ አለ መድኃኔዓለም ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁንና እንዲህ አድርጎ ነው ለወዳጆቹ ክብር የሚሰጣቸው። እርስ በርሳችን ባንግባባ፣
ባንታደልም ለዚህ ባንበቃም እንዳለመታደል ሆኖ ሰውን ሰው ባያከብረው እግዚአብሔር ግን ለሰው ክብር ሰጥቶታል። ለወዳጆቹ ክብር ሰጥቷቸዋል። ወዳጆቹን አክብሯቸዋልና ወንጌላዊ ማቴዎስ ወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 41 42 እያለ ስንሄድ እንዲህ የሚል ተጽፏልና እናንተን የሚያከብር እናንተን የሚቀበል እኔን ይቀበላል፣ እናንተ እኔን ከተቀበለ የላከኝ ተቀብሏል። እናንተን ማክበር አለበት። ይህ ዓለም እናንተን ያክብር፣ ይህ ዓለም እናንተን ይቀበል ይላል መድኃኔዓለም ኢየሱስ ክርስቶስ ለሐዋርያት የሰጣቸው ቃል ኪዳን፣ ለሐዋርያት፣ ለባሕታውያን፣ ለመምህራን፣ ለካህናት የሰጣቸው ቃል ኪዳን፣ ለካህናት የሰጣቸው ክብር እናንተን ያከበረ እናንተን የወደደ የእናንተን ቃል የሰማ የኔን ቃል ሰማ፣ እኔን አከበረ፣ እኔን ወደደ፣ በኔ ቃል ሄደ ነው የሚለውና የድንግል ኢየሱስ ክርስቶስ። ስለዚህ ነቢዩን በነቢይ ስም የሚቀበል ይለዋል የነቢዩን ዋጋ ያገኛል። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ከነዚህ ከታናናሾች ለአንዱ አንድ ጽዋ ውሃ በጻድቁ ስም የሰጠ ዋጋው አይቀርበትም በማለት ቁጥር መጨረሻ ደመደመው። በጻድቁ ስም ስለ ገብረ መንፈስ ቅዱስ፣ ስለ ተክለ ሃይማኖት፣ ስለ ክርስቶስ ሰምራ ብሎ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደናግል፣ ስለ ቅዱሳን ብሎ እነሆ ስሙን ከስማቸው ጋር አድርጎ አምላከ ጊዮርጊስ፣ አምላከ ቅዱስ ገብርኤል፣ አምላከ ቅዱስ ዮሐንስ እያሉ እነሆ ለአንድ ድሃ ጽዋ ውሃ የሰጠ ዋጋው አይቀርበትም፣ በሰማይ የዘላለም ሕይወት ያገኛል። እንደዚህ አድርጎ ቅዱሳንን ያከበረ ነቢዩ ኤልሳዕም ከዓለም የተለየ ውሃውን እስከ መፈወስ የደረሰ የኢያሪኮን ውሃ ያጣፈጠ የኢያሪኮን ውሃ ባሕታውያንሁ ከእንግዲህ ሞትና ጭንገፋ የለም አይታሰብም አለ። በአድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ጥር 5 ቀን 94 ዓመተ ምህረት በምስራቅ እንደገናም በምዕራብ በሰሜንና በደቡብ አራቱ ማዕዘን ተባረከ። ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ከዓለት የሚፈልቀው ውሃ ከዓለት የሚመነጭ ውሃ ለዲያብሎስ የሚያቃጥል ለሰው ልጆች ሕይወትን የሚያሰጥ የሰው ልጆችን ከሰይጣን ማሰር የሚያስፈታ ድውያነ ሥጋ ከበሽታቸው እንዲፈወሱ ከካንሰር፣ ከኤችአይቪ፣ ከታይፎይድ፣ ከግፊት፣ ከተለያየ በሽታ እንዲሁም ከማይታየው ከሰይጣንና ከሰራዊቱ ከቤልሆር ሰራዊት ከሌጊዮን ጭፍራ እንዲፈቱ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም በ94 ዓመተ ምህረት ተባረከ። ይህን ውሃ ፈውሼዋለሁ። ሞትና ጭንገፋ የለበትም፣ ሞትና ጭንገፋ አይታሰብበትም። በዛን ሰዓት ጸበሉ እንደተከፈተ ታላላቅ የአካባቢ ሽማግሌ ሰዎች መጥተው አባታችን አሉኝ። አቤት ታዲያ አሁን ጠንቋዮች ምኑን ይቀብሩበታል? እንደው ጸበሉ ይቆይ ብለውት ነው አሉ። እንደው ጸበሉ ሰውስ ባረኩት። አሁን ጀምሮ ገና በ94 ዓመተ ምህረት ጥር 5 ቀን ዕለት እንደባረኩት ራሴ ተረጭቼ ነው። ከአንዳውን ካስጠገ በኋላ ጸበሉን ፊቴን ጫረኩና በሉ ግቡ ስል ተቃጠልኩ ማለት ጀመረ ሰይጣን እና ሽማግሌዎች ሰው አሁን ባንዱ መጥቶ ይቀብሩበታል፣ ጸበሉ ይደፈናል ማለት ጀመሩ። ያንን ለጌታ ተውት፣ ያንን ለሰራዊት አምላክ ለእግዚአብሔር ተውት። እናንተ የሽማግሌነታችሁን ስራ የባላባትነታችሁን ስራ በገባችሁት ቃል ኪዳን ዝለቁ። ያንን ለኔ ለድሃውን ተውት። እነሆ እግዚአብሔር የሰራውን ሰው አያፈርሰውም፣ አብ የተከለውን ሰው አይነቅለውምና አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ይሄው ዛሬም እንኳን መጥተው በአራቱ ማዕዘን ተመላልሰው ተጠምቀው ቀርቶ አሜሪካና አውሮፓ ሆነው የወንቅ እሸት ቅዱስ ገብርኤል እያሉ ስሙን እየጠሩ ከደዌ ሥጋቸው ሲፈወሱ ከጫቱ ከሲጃራው ከነባር ሱስ ከኃጢአታቸው ንስሐ ገብተው ሲመለሱ እያየን የምስክርነት ቃላቸውን እንሰማለን። ይሄ ነው
ይህንዋ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ አይታሰብም። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 20 21 22 ያጠቃልላል። የኢያሪኮን ውሃ መድኃኒዓለም ኢየሱስ ክርስቶስ በኤልሳ ያሉ ያችን የመሰለች መረገነት የምትመስል ኢያሪኮን ሙዟ፣ ትርንጓ፣ ሎሚዋ ዛሬም እንደ ትላንቱ ኢያሪኮ መረገነት የምትመስል ለምለም አገር ናት። ውሃም በዛ በከተማዋ ሁሉ በአራቱ ማዕዘን ይፈሳል። ስለዚህ እንዲህ አይነቷን ሀገር ሰው በማጣት ሰው ስለሌለ ደግ ሰው ጠፍቶ የኢያሪኮ ሰው የተጨንቀውና ግራ ገብቷቸው ሲኖሩ ቤቱን የተወ ሀብቱን የተወ ከዓለም የተለየ ነቢዩ ኤልያስን የሚያገለግል እግዚአብሔርን ለማገልገል ዓለም በቃኝ ብሎ የወጣው ነቢዩ ኤልሳ ባረከላቸው። ሞትና ጭንገፋ የለም አላቸው። እያድጋ ለሀገር ዘንበላ ብሔር ሀገርን ያለ አንዳንድ ደግ ሰው አይተዋትምና ዛሬም አምላከ ኤልያስ አምላከ ኤልሳ እኛንም ይጎብኘን። ምድርን የሚባርክ ሰውን የሚያስተምር የሚመርቅ እንዲሁ የተጣሉትን የሚያስታርቅ ለሰላም ስለ ሰላም የሚዘምር ሰው አያጥፋብን። ይሄን ውሃ ፈውሼዋለሁ አለ ነቢዩ ኤልሳ፣ የኤልያስ አገልጋይ፣ የኤልያስ ተከታይ። ስለ ኤልሳ ካነሳሳን በሁለተኛ ነገሥት ምዕራፍ 2 ቁጥር 9 10 እና 11 ላይ ኤልሳ ነቢዩ ኤልያስ እንዲህ አለው። በቁጥር 1 ላይ ኤልሳ ሆይ አለው ከጌልጌላ ተነሳ። ኤልያስ ከጌልጌላ ተነስቶ እግዚአብሔር ወደ ኢያሪኮ ሂድ ይለኛል፣ ስለዚህ ተው ተመለስ፣ ይበቃሃል፣ አገልግለኸኛል፣ ቤትህን ትተህ በሬዎችህን ፈተህ ቤተሰብህን ትተህ ተከትለኛል፣ ይበቃሃል አለና ኤልያስ ተመለስ አለው። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም። ለበረከት የሚያበቃ ከበረከት የሚያደርስ የሚያስባርክ ይሄ ነው። ጀምሮ መተው ውጤት የለውም። አልለይህም፣ አልተውህም። ብትሞት እሞታለሁ፣ ብትኖር እኖራለሁ፣ ከሞት በቀር ካንቺ የሚለየኝ የለም ማለት መጽሐፈ ሩት ምዕራፍ 1 ቁጥር 17 ሩት ኑኃሚንን እናቴ ሆይ አለች። የልጇ ሚስት ሩት ካንቺ እምነትሽ እምነቴ ነው፣ ሀገርሽ ሀገሬ ነው፣ አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው፣ ከሞት በቀር ካንቺ የሚለየኝ የለም። ይሄ ነው ለበረከት የሚያደርሰው። እኛም ከአባቶቻችን እንዲህ በረሃብ በችግር በመከራ ተከትለን ነው ከዚህ የደረስነው። ዝም ብሎ በአካፋ የሚታፈስ አይደለም። የእግዚአብሔር ጸጋ በኩንታል የሚጫን ነገር አይደለም። የሚሰረቅ የሚቀጠፍ የሚጨረበር አይደለም። በመከራ የሚገኝ የመከራ ውጤት የትዕግስት ውጤት ነው፣ የመንፈስ ቅዱስ ሀብት። ያን ጊዜ ከጌልጌላ የተነሳው ወደ ኢያሪኮ ሲጓዝ ተመለሳለሁ፣ ሕያው እግዚአብሔርን አልለይህም አለ። ቤቴን የተውሁበትን እርሻዬን የፈተሁበትን ከቤተሰብ የተለየሁበትን አልለይህም አለ። አሁን ከኢያሪኮ ሲደርሱ ኤልያስ እንዲህ አለ፣ ልጄ ኤልሳ ሆይ አሁንም በቃህ፣ እግዚአብሔር ወደ ቤቴል ሂድ ብሎኛል አለ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ የማነብላችሁ እስከ 11 ድረስ ተመለስ ይበቃሃል አለውና ኤልያስ የእግዚአብሔር ሰዎች እንዲህ ናቸው። ተመለስ ነው ግድ እንዲህ አድርግልኝ ተከተለኝ እንዲሁ በማርያም እግር የለም እነሆ የፈራ የደነገጠ ከገለዓድ ተራራ ይሽሽላልና መጽሐፈ መሳፍንት ምዕራፍ 7 ቁጥር 3 ላይ የፈራ የደነገጠ ወንጌሸት ለመኖር የፈራ የደነገጠ አባ ዮሐንስ ጋር አብሮ መከራን ለመቀበል የፈራ የደነገጠ ከገለዓድ ተራራ ይሽሽ። ከእናቴ ከቤተሰቦች ስወጣ ብቻዬን የወጣሁ ብቻዬን እግዚአብሔርን አምኜ ስለወጣሁ ሁሉም በፈቃዱ መኖር ይችላል። ሁሉም በእምነቱ በፈቃዱ መኖር ይችላል። ከዛ ውጭ ግን በግድ ኑር በገብርኤል በማርያም እምንለው የለምና እኔ እግዚአብሔርን የማመልከው የሰማያዊን አምላክ እንቅልፍ የሌለው ጌታ፣ የማይተኛ የማያንቀላፋ ጌታ፣
እስራኤልን የሚጠብቅ አይተኛም አያንቀላፋም። እነሆ ቀን የፀሐይ ሐሩር፣ ሌሊት ቁርና ብርድ፣ የሌሊት ጋኔን፣ የቀትር ሰይጣን አይነካም። እነሆ ለእግርህ ለመንገድህ ሁሉ ብርሃን ይሆናል በማለት በመዝሙር 120 ከቁጥር 1 እስከ 5 ድረስ እስራኤልን የሚጠብቅ አይተኛም አያንቀላፋም፣ ወንቅ እሸትን የሚጠብቅ አይተኛም አያንቀላፋም። እኔና እናንተን ወገኖቼ እንደ ሙት ልጅ በሰንሰለታማው ተራራ ተጥለን እንኳን በጨለማ በቀን የሚያስፈራ አረንጓዴ የለበሰ በተራራ የተጋረደ በወንዝ የተከበበ አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንነገራል። በዚህ ገዳም እንኳን በሌሊት እንኳን በጨለማ በቀን ያስፈራል። ይህ ቦታ እንዴት ያስፈራል! ይላልና እንግዲህ ምግባዊ ያለ ጥንተ ነገር ወደ ጥንት ነገራችን እንመለስና ኤልያስ አሁንም ተመለስ። እግዚአብሔር ከኢያሪኮ ወደ ቤቴል ልኮኛል። እግዚአብሔር የላከኝን ልፈጽም ነው፣ የአምላኬን ትእዛዝ ልፈጽም ነው። አንተ ተመለስ ይበቃሃል አለው። ኤልሳ ግን እንዲህ አለ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ አልለቅህም፣ አልተውህም፣ አልለይህም። ይሄ ነው ትውልድ መነኮሳትና መነኮሳት በአድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም የምትኖሩ ወይም ማህበረ በኩራት ማህበረ የትጋቱ ማህበር በዓለም ዙሪያ ያላችሁ ታዳሚዎቻችን እንዲህ ነው እምነት፣ እንዲህ ነው ሃይማኖት፣ እንዲህ ነው ጽናት። እንደ ኤልሳ አልለይህም፣ ሕያው እግዚአብሔር ነው። ሁሉም ያመካኙ ጀመረ። በሉቃስ ወንጌል ምዕራፍ 14 ቁጥር 18 ላይ ይሄን ሌላ ጊዜ እንማማርበታለን። ለጊዜው ግን ሁሉም ያመካኙ ጀመር። ምክንያት እየፈጠርነ ወለል ቀዳን ነው ወገኖች፣ አይዟችሁ፣ ሁሉም ያልፋል። እንጽና፣ እንጠንክር፣ እንበርታ፣ እንታመን፣ በእምነታችን እንጽና። ሁሉም ነገር ያልፋል። ዋጋው ከፊታችን ተዘጋጅቷል። አክሊሉ ከፊታችን ተዘጋጅቷል። ሐዋርያው ቅዱስ ጳውሎስ እንዳለው ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7፣ 8፣ 9 እና 10 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ስለዚህም የሕይወት አክሊል ተዘጋጅቶልኛል። ይህም የሕይወት አክሊል ለእኔ ብቻ አይደለም፣ በእምነታቸው ለጸኑ፣ በአቋማቸው ለተገኙ፣ መከራውን ለታገሱ፣ በዚህ ክፉ ዘመን ጸንተው ፈጣሪያቸውን ላገለገሉ ሁሉ የሕይወት አክሊል ተዘጋጅቶልኛል ብለዋል። የሚጠብቀን መልካም ዕድል ነው። መከራውን እንታገስ፣ እንጽና። በዓለም ዙሪያ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ከኔ የሚያንስ ሰው ባይኖር በእድሜ የምበልጣችሁ ልጆቼ በእምነታችን እንጽና። ሁሉም ነገር አላፊ ነው። አሁን የነቢዩ ኤልያስ ጉዞ ከጌልጌላ ወደ ኢያሪኮ፣ ከኢያሪኮ ወደ ቤቴል፣ ወደ ቤቴል ገሰገሱ። ከቤቴል ከደረሱ በኋላ አራተኛ ጊዜ ኤልሳ ሆይ ልጄ ኤልሳ አገልግለኸኛል፣ ታማኙ ልጄ፣ እውነተኛው ልጄ ተመለስ፣ ይበቃሃል። እግዚአብሔር አሁንም ከቤቴል ወደ ዮርዳኖስ ልኮኛል። እኔ ወደ ዮርዳኖስ ልሄድ ነው። እርሱ ሂድ ባለኝ ነው የምሄድ፣ እርሱ ኑር ባለኝ ነው የምኖር። እኔ ከእሱ ቃል አልለይም። ተመለስ ወደ ዮርዳኖስ አለው። ኤልሳዕም አለ አራተኛ ጊዜ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ አልለይህም። የፈራ የደነገጠ ከገዳም ተራራ ይሽሽ። የሃይማኖት ጉዞ ይሄ ነው። የእምነት ጉዞ ይሄ ነው። ገዳማዊ ሕይወት ይሄ ነው። የምንኩስና ስርዓት ይሄ ነው። እንብላ እንጠጣ አይደለም። ከመነኮሰ በኋላ ዓለማዊ ነገር አይታሰብም። መከራን እየተቀበሉ እየተራቡ እየተገፉ እየተጠሉ እየተጨነቁ ቀጥል ወደ ጽዮን ተራራ መቀስቀስ ብቻ ነው የተራራው ስብከት። ከዮርዳኖስ ደረሱ። ዮርዳኖስ ሲደርሱ ዮርዳኖስ አፍ እስከ ደገፉ ሞልቶ ተገኘ። ፈረሰኛው እየጋለበ ውሃው እየተገለባበጠ ዳስቶ ሲጎርስ ሲወርድ ውሃው ሞልቶ አገኙት። ነቢዩ ኤልሳ፣ ነቢዩ ኤልያስም መጎናጸፊያውን አነሳ።
ነቢዩ ኤልያስ ዮርዳኖስ ሞልቶ አገኙት። አባትና ልጅ ነቢዩ ኤልያስና ኤልሳ ሲጓዙ ዮርዳኖስ ሞልቶ ነበርና ዮርዳኖስ ሞልቶ ሲያገኙት ያን ጊዜ ነቢዩ ኤልያስ መጎናጸፊያውን አነሳ፣ ውሃውን በመጎናጸፊያ መታው። ውሃውን በመጎናጸፊያው መታው። ውሃውም ከሁለት ተከፈለ። ውድ አድማጮቻችን፣ ታዳሚዎቻችን፣ በሩቅና በቅርብ አገልግሎታችንን የምትከታተሉ የተዋህዶ ልጆች አገልግሎታችንን ይመስላል። ዮርዳኖስ ከሁለት ተከፈለ። ዮርዳኖስ ወንዝ እንደ ግድግዳ ግራና ቀኝ ሲቆም ኤልያስና ኤልሳ ጉዞ ጀመሩ። የዮርዳኖስ ወንዝ ባሸዋ በደረቅ መሬት ላይ ተሻገሩ። ውሃው እንደ ግድግዳ አቁሞላቸዋል። የኤልያስ አምላክ ውሃውን አቁሞታል። የውሃውን ፈረሰኛውን ባለህበት ቁም ብሎታል። እንደ ግድግዳ አቁሞታልና ሁለቱም ተሻገሩ። ያን ጊዜ ነቢዩ ኤልሳ ምን እንዳደርግልህ ትፈልጋለህ? ተመለስ እያልኩህ እምቢ አልከኝ። ቤትህን ትተህ ተከተልከኝ። እርሻህን ሀብትህን ሁሉ ተውኸው። ይህን ዓለም ሁሉ ረሳሃል። መከራን ከኔ ጋር ተቀበልክ። ሲያሙኝ ታምተሃል፣ ሲርበኝ ርቦሃል፣ ሲጠሉኝ ተጠልተሃል፣ ሲያሳድዱኝ ዋሻ ለዋሻ ፍርክታ ለፍርክታ አብረህ መከራ ተቀብለሃል። ምን እንዳደርግልህ ትፈልጋለህ አለው ኤልያስ ኤልሳን። ነቢዩ ኤልሳን እኔ ካንተ ላይ ያለው መንፈስ ቅዱስ አለ፣ በአንተ ላይ ያደረው መንፈስ ቅዱስ ሁለት እጥፍ ሆኖ በእኔ ላይ እንዲያድር እፈልጋለሁ አለው። እስክለይ ድረስ ከኔ ጋር ከቆየህ፣ እስክለይ ድረስ ከኔ ጋር ከጸናህ ይሁንልህ ብሎታል። ወገኖች አሁንም በውጭ ሀገር ሲያመን እያመማችሁ፣ ሲከፋን እየከፋችሁ፣ ሰው ሲጠላን ጠላት ሲነሳብን እንዲሁ በዚህ በዘመኑ ክፋት ይሁን ይሸጠላት ጠላት ሲነሳብን ግራ እየገባችሁ በዓለም ዙሪያ የምትጨነቁ ስለኛ የምታስቡ ሁሉ በእውነት ነቢዩ ኤልሳ ያንተ ክብር በላይ ላይ ይደር እንዳለ ሁሉ በእውነት መድኃኔዓለም ኢየሱስ ክርስቶስ በእውነት ለጸናን ሰዎች በእውነት ያለምንም ስጋዊ ጥቅም ከዘረኝነትና ከፍቅረ ነዋይ ነፃ በሆነ መንገድ እንደው በሃይማኖታችን የጸናን ሁሉ መንፈስ ቅዱስ በእውነት ሁላችንም የቅዱስ የነቢዩ ኤልያስ መንፈስ የነቢዩ ኤልሳ በረከት በላያችን ይደርልን። እንዲህ ነው። ሁለተኛ ነገሥት በምዕራፍ 2 ከቁጥር 1 እስከ 11 ድረስ ነው ያነበብሁላችሁ። እንግዲህ ነቢዩ ኤልሳ ይህን ሁሉ ክብር ውሃውን እስኪባርክ ውሃውን እስኪፈውስ ድረስ ስልጣን የተሰጠው ቤቱን ትቶ ሀገሩን ትቶ ከቤተሰብ ተለይቶ ኤልያስን ስላገለገለ የኤልያስ በረከት ስላደረበት ነው። የአባቶች በረከት በልጆች ላይ ያራል። የአባቶች በረከት ለልጆች ያስፈልጋል። የአባቶች በረከት ለልጆች ግዴታ ምርቃኑ በረከቱ መሆን ያለበት ነው። ያለ በረከትም የሰው ልጅ የመኖር ህይወቱ የመነመነ ነውና እንግዲህ ይሄን ውሃ ፈውሼዋለሁ፣ ሞትና ጭንገፋ የለበትም፣ ደመደመው። የኢያሪኮን ውሃ ፈወሰው ነቢዩ ኤልሳ። ወደ ትምህርታችን እንቀጥላለን። ዘጸአት ምዕራፍ 15 ቁጥር 22፣ 23፣ 24 ላይ ሙሴ እስራኤላውያንን ይዞ በበረሃ ሲጓዝ ድንገት ምስራቅና ምዕራብ ሰሜንና ደቡብ ቢመለከቱ ለሕዝቡ ሆነ ለእንስሳዎች በቂ የሚሆን ውሃ አልተገኘም ነበር። ይልቁንም ከሀገር ወደ ሀገር እየተዘዋወሩ የሚጠጡት ውሃ በማጣት ተራራውን ወጠው ቁልቁለቱን ወርደው በዛ በበረሃው ባሸዋ ሲጓዙ ማራ ከሚባል ቦታ ደረሱ። ቦታውም ውሃው መራራ ነበረ።
የእስራኤል ሕዝብን በሙሴ ላይ አጉረመረሙ። በእውነት ከግብፅ ምድር አውጥተህ እምንጠጣው ውሃ እንኳን በሌለበት ከብቶቻችን ሕፃናት ልጆቻችን በውሃ ጥም ምክንያት ተወለጉ። በውሃ ጥም ምክንያት በረሃ ላይ ሊያልቁ ነው። ከበረሃ ልንሞት ነው፣ ውሃ ጠማን አሉ እስራኤላውያን። በሙሴ ላይ አጉረመረሙበት። ሙሴም ወደ እግዚአብሔር አመለከተ። ለዚህ ላይ የሙሴ አባትነት እግዚአብሔር ከእናቱ ማኅፀን ሙሴ ገና ሲፈጠር የእስራኤልን መከራ እንዲቀበል፣ እስራኤልን እንዲያስተዳድር፣ የእስራኤልን ሕዝብ በበረሃ እንዲመራ እግዚአብሔር አስቀድሞ ነገሮችን ያመቻቻል። እያንዳንዳችን ከመፈጠራችን አስቀድሞ እግዚአብሔር ለምን ሥራ እንደምኖር ከመፈጠራችን አስቀድሞ ያውቃል የኔ ጌታ። ስለዚህ ሙሴ እንዲታገሳቸው እንዲችላቸው እንደ ሕፃን ልጅ እያባበለ እንዲይዛቸው ጠማን ይሉታል፣ መናው ሰለቸን ይሉታል፣ ጠላት ተነሳብን ይሉታል። የማያደርጉት የለም። ሁሉን ችሎ ግን 40 ዓመት ሙሉ በበረሃ እስራኤላውያንን ደስ አሰኝቶ ሳያስከፋ በበረሃው መንገድ ሲሸኛቸው ነበር። ያ ጊዜ እግዚአብሔር አለ ሙሴ ነው ያለው፣ ወንዙን በመታህበት ባህሩን የመታህበትን በትርህን አንሳው። ሙሴ እግዚአብሔር አምላካችን እንጨቱን አንሳ በውሃው ላይ ጣልበት አለ። ሙሴም እግዚአብሔር እንዳዘዘው አደረገ። የማራ ውሃም ጣፈጠ። ከብቶችም ጠጡ፣ ሽማግሌዎችም ጠጡ፣ ሕፃናቶችም ጠጥተው ከጥማቸው ረኩ። እኛም በእውነት እንዲህ ነፍሳችን ጠውልጋ ፍቅር ጠምቶን እውነት ጠፍቶብን ነፍሳችን ጠውልጋ እንጨነቃለንና እግዚአብሔር አምላካችን ፍቅርን፣ ሰላምን፣ እውነትን ይስጠን። ሙሴ እንደታዘዘው አደረገ። ውሃውም ጣፈጠላቸው። ይህን ውሃ ፈውሼዋለሁ፣ ሞትና ጭንገፋ የለበትም አለ ነቢዩ ሙሴ። ውሃውን ባረከው። አባቶቻችን እንዲህ ናቸው። ከዓለም የተለዩ ከቤተሰብ የተለዩ እግዚአብሔርን ለማገልገል ቅድም እንደጀመርሁት በማቴዎስ ወንጌል ምዕራፍ 19 ከቁጥር 15 ከቁጥር 20 እስከ 25 እስከ 28 እስከ 30 እስከ መጨረሻው ድረስ አብይ ነገሮች ተጽፈውበት ነው የጠቃቀስኳቸው። ታዲያ ፍጹም ለመሆን ከፈለክ ያለን ሁሉ ሀብትን ሽጠህ ለውጠህ ለነዳያን አንስጥ፣ ለድሆች አብላ ጠጣ፣ አልብሳቸው፣ አብላቸው፣ አጠጣቸው። ዘር ለሌለው ዘር አበድረው፣ በሬ ለሌለው በሬ፣ መሬት ለሌለው መሬት አርሶ የሚበለው መሬት አርሶ ሌሎችን ቤተሰቦችን የሚያስተዳድርበት፣ ወረት ለሌላቸው ወረት አበድሯቸው። ይህን ብታደርግ ፍጹም ትሆናለህ ሲለው ያ ሀብታም ባለጸጋ ነበርና ሳያነጋግረው ዞር ብሎ ሳይጥሎት ሄደ። መድኃኔዓለም ኢየሱስ ክርስቶስ እውነት እላችኋለሁ ባለጸጋ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብትገባ ይሻላታል። ቁጥር 25 ቅዱስ ጴጥሮስ ወይም ሐዋርያት የሚድኑ ጥቂቶች ናቸውን? እንዴት ግመል በመርፌ ቀዳዳ? ከባድ ነገር ነው። ስለዚህ የሚድኑ ጥቂቶች ናቸውን ብሎታልና ይህን ካለ በኋላ ቁጥር 28 ላይ ሐዋርያው ቅዱስ ጴጥሮስ ሐዋርያት ተሰብስበው ጌታ ሆይ እኛ ሁሉን ትተን ተከተልህ፣ ዓለም በቃኝ ብለን ቤት የለ ልጅ የለ ትዳር የለ ሀብት የለ ሁሉን ጥለን ተከተልህ፣ ለእኛስ ምን ታደርግልናለህ ብለውታልና ያን ጊዜ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ እናንተ በመከራዬ ጊዜ የኔን ፈተና ስድቤ ግፌን መከራዬን የተቀበላችሁ ከኔ ጋር አብራችሁ እንደኔ ጸናችሁ ሁሉ እነሆ በዳግም ልደት በመጨረሻው ፍርድ ቀን በ12 ወንበር ዙፋን በ12 ዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ እስከ ማለት ወዳጆቹን ሐዋርያትን አገልጋዮቹን እንዲህ አይነት ስልጣን ሰጥቷቸዋል። ቅድም በእኔ የሚያምን እኔ ማደርገውን ያደርጋል ከዛም የበለጠ። አሁን ደግሞ
እነሆ በ12 ዙፋን ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። እናንተ ከዓለም የተለያችሁ እናት አባት የተዋችሁ እህቴ ወንድሜ ሀብቴ ንብረት ያላላችሁ እናንተ ጠሉኝ ሰደቡኝ ብላችሁ በዚህ ዓለም ልባችሁ ያልዋለለ በእምነት የጸናችሁ ሁሉ የሚገጥማችሁ የመጨረሻ ዕድል ይሄ ነው በማለት እግዚአብሔር አምላካችን እንዲህ አይነት ዕድል እንዲህ አይነት ስልጣን እንዲህ አይነት ክብር ለወዳጆቹ ሰጥቷቸዋል። እኛንም የበረከቱ የአባቶቻችን በረከት ተሳታፊ ያርገን። የእግዚአብሔር አምላካችን ቸርነቱ በሁላችን ላይ ይደርልን። እንግዲህ ይሄን ውሃ ፈውሼዋለሁ ሞትና ጭንገፋ የለበትም አለ ነቢዩ ኤልሳዕ በኢያሪኮ። ዛሬ ሰኔ 8 ለሕሙማን ድህነት ሊሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃን ከዓለት ላይ ያፈለቀበት በመሆኑ ነው ዛሬ ይሄን ርዕስ የመረጥኩትና ከ33ቱ በዓላት አንድ የሆነው ዛሬ ለሕሙማን ድህነት በሽተኞች የሚፈወሱበት የጠጡት ሁሉ ከጥም የሚረኩበት መናፍስት ርኩሳን የሚቃጠሉበት ለሕሙማን ድህነት ሊሆን ልጁ ውሃን ከዓለት ላይ ያፈለቀበት በመሆኑ ይሄን ውሃ ፈውሼዋለሁ ከእንግዲህ በኋላ ሞትና ጭንገፋ የለበትም የሚለውን ርዕስ የመረጥኩለት ነው። ዘጸአት ምዕራፍ 17 ከቁጥር 1 እስከ 7 ድረስ ደግሞ አሁን ሙሴ እስራኤላውያንን በበረሃ ዟቸው ሲጓዝ እንዲሁ ደግሞ ረጅም መንገድ ከሄዱ በኋላ ሌትና ቀን መሮሙ መዓልተ በደመና ወኩሉ ሌሊት በብርሃን እሳት ሌሊት በእሳት ብርሃን ቀን በደመና እየመራ የቤተልሔም ሕፃን የሠራዊት ጌታ እግዚአብሔር የድንግል ልጅ ሌሊት በእሳት ብርሃን ቀን በደመና እየመራ ረጅም መንገድ ከተጓዝ በኋላ በመዝሙር 77 ቁጥር 14 ላይ መሮሙ መዓልተ በደመና ተጽፎላቸዋል። ሌሊት በእሳት ብርሃን ይመራቸው ነበር። ቀን በደመና ጋርዶ ሐሩሩ እንዳያቃጥላቸው ረማጫው እንዳይበላቸው ጠላት እንዳያሸንፋቸው እንዲህ ነበርና የእስራኤላውያን ጉዞ ከሰማይ መና ከዓለት ውሃ እየፈለቀላቸው አሁን ውሃ ከሌለበት ቦታ ደረሱ። ሰው ሀገሩን ከለቀቀ ሰው ከተሰደደ ሰው ከቤተሰቡ ከሚኖርበት ከትውልድ ቦታው ከለቀቀ ያላየውን ነገር ያያል። ክፉም ነገር ያጋጥመዋል፣ በጎም ነገር ያጋጥመዋል። በተለይ ስደተኞች በባህር ማዕበሉ ሲነሳ ሞገዱ ሲደነፋ በሞትና በሕይወት መካከል እየተጓዛችሁ ነው ካሰባችሁት የደረሳችሁ። በሽፍቶች እጅ ወድቃችሁ አስታውሱ የነበረ መከራ። አብረዋችሁ ያሉት ተቀብረው ሲቀሩ አብረዋችሁ ያሉት አሟሟታቸው ሲከፋ መንገድ ላይ ለእናት ለአባት ብድር ለመመለስ የተጓዙት ችግርን ለማስወገድ ድህነትን ለማሸነፍ የተጓዙት በመንገድ ላይ ሲቀሩ ከውጣ ውጤቱ እናንተ አልፋችሁ ያን የመከራ ጉዞ እንደሄዳችሁ አስቡት። እስራኤላውያንን ወተትና ማር ወይም ማርና ወተት ወደምታፈሰዋ ወደ ከነዓን ለመግባት እንዲህ አይነት ችግር ይገጥማቸው ነበር። እንዲህ አይነት መከራ ይገጥማቸው ነበር። ውሃ ጥም ነበረ፣ በረሃም ነበረ። ጠላትን በፊታቸው ይጋረድባቸው ይቆምባቸው ነበር። ወንዙም ይሞላል። የኤርትራ ባህርም መሃል ላይ ፊታቸው ላይ ቁማ ስታስጨንቃቸው ነበር። ያን ሁሉ አልፈው ነው ዛሬ እስራኤል ኢየሩሳሌም ወተትና ማር የምታፈሰዋ የቃል ኪዳን ቦታ ተፈሥሒ ቤተልሔም ሀገሮሙ ለነቢያት የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ፣ ነቢያት የተወለዱባት የዳዊት ከተማ የዳዊት ሀገር ጌታ የተወለደባት መድኃኔዓለም ኢየሱስ ክርስቶስ እንዲህና እንዲህ ይደረጋልና ብዙ መከራ ከተቀበሉ በኋላ ጸጋውና ክብሩ ይበዛል። ከነዓንን 40 ዓመት ሙሉ ተጉዘዋል። 40 ቀን በላይ ሊወስድ የማይችለውን መንገድ እስራኤላውያን በየብስ ሊጓዙ እንዲህ ረጅም ይሄን ያህል የማይሆነውን አንዱን ቀን እንደ 1 ዓመት በኃጢአታቸው ምክንያት እያስረዘመ 40 ዓመት ተጉዘዋልና ዘጸአት ምዕራፍ 13 ቁጥር 17 ላይ በዛው በየብስ ቢሄዱ በቀላሉ መድረስ ሲችሉ እስራኤላውያን ጠላት ቢገጥማቸው ፈተና ይነሳባቸው እንዲህ ረሃብና ውሃ ጥም ሲያጋጥማቸው ተመልሰው ወደ ግብፅ እንዳይሄዱ አለና የሠራዊት ጌታ እግዚአብሔር በኤርትራ ባህር ሰደዳቸው ብሎ ዘጸአት ምዕራፍ 13 ቁጥር 17 ተጽፏል። በኤርትራ ባህር እንዲሄዱ የተደረገው እንዳይመለሱ ግብፅን እንዳይመለከቱ
አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ሆሴዕ ምዕራፍ 11 ቁጥር 2 ላይ አብዝቼ ብጠራቸው አብዝተው ከፊቴ ራቁ። እኔ ፈዋሻቸው መሆኔን አላወቁም፣ ጠቃሚያቸው መድኃኒታቸው መሆኔን አላወቁም ይላል ነቢዩ። ስለዚህ እኔን ትተው ወደ ግብፅ ተመለከቱ። ወደ ግብፅ እንዳይመለሱ በኤርትራ ባህር አሻገረና ባህሩ ዘጋባቸው። የመድኃኒዓለም ኢየሱስ ክርስቶስ የቸርነቱ ሰላም እና ይህን ውሃ ፈውሼዋለሁ፣ ሞትና ጭንገፋ የለበትም። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ብሔር ብሔረሰቦችን የሚያስተናግድ ከደዌ ሥጋቸው ፈውሶ የሚሰድ ከዓለት የሚመነጨው ቁጥር ብዙ ጅረት፣ ፏፏቴ፣ ሸለቆ፣ ፍልውሃና ቀዝቃዛ ጸበል ብሔር ብሔረሰቦች ተስማምተው አንዱ አንዱን በጥፊ ሳይመተው፣ አንዱ አንዱን ሳይሰድበው፣ አንዱ አንዱን ሳያዋርደው ሕግና ስርዓት የተስተካከለበት የሰው ልጆች መብታቸው ተጠብቆ እንኳን የሰው ልጆች አራዊቱ ዝንጀሮና ጦጣው መብቱ የተጠበቀበት ቦታ፣ በዝንጀሮችና በጦጣዎች ላይ ጥይት ወይም ወንጭፍ ድንጋይ የማይወረወረበት አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ጠላት የሚደነፈውን ሰይጣን ዘንዶ የሚወራጨውን ተውት ባካችሁ። ደህና ሰው በደህና እንዲሁ በሚመስል መስሎ በሚታይ ሰው ላይ አድሮ እንኳ ቢናገር ሕሊናችሁን ሊያጠራጥራችሁ ይችል ነበር። ወንቅሸት ቅዱስ ገብርኤል ይህን ይመስላል። ዝንጀሮችና ጦጣዎች በዚህ ቦታ ላይ ክብራቸው አይነካም። አራዊቶችና ወፎች ሁሉ ክብራቸው የተጠበቀ ነው። ዛፎቹ ምናልባት ጠማማ ከሆኑ ብቻ ለማስተካከል ለማቃናት የመመልመል ስራ ካልሆነ በቀር በዛፎች ላይ መጥረቢያ አይጮህባቸውም። ወንቅሸት ቅዱስ ገብርኤል አንድነት ገዳም በዛፎች ላይ መጥረቢያ አይጮህም፣ ምሳር አይሰነዘርባቸውም። ለምን? እኛ ከልምላሜ ላይ ልምላሜ፣ ከአረንጓዴ ላይ አረንጓዴ፣ ከታሪክ ላይ ታሪክ ልንጨምር እንጂ ታሪክ ልናጠፋ አልመነንም። ሕግን ልናከብርና ልናስከብር እንጂ ሕግን ልናፈርስ አልመነንም። ይህን ስራችን አይደለም። ለዚህም ምልክት ዋናው ምስክርነቱ እኛ ደሞዝና የውሎ አበል የለንም። ከዚህ ዓለም ጋር ምን ያቀላቅለናል? ያ ብር አላለም፣ ገንዘብ አላለም። ገንዘባችን መከራ ነው። ደሞዛችን ግፍ መቀበል ነው። መጠላትና መሰደብ ነው የኛ ካባችን፣ ቆባችን፣ ክብራችን በዚህ ዓለም ላይ መገፋት ስለሆነ የውሎ አበል ስጡን ደሞዝ ክፈሉን ስላላልን እኛ ከዚህ ዓለም ጋር ጠብና ክርክር የለንም። ከእውነትም ፈቀቅ የሚያደርገን ነገር የለም። ይህን ውሃ ፈውሼዋለሁ፣ ሞትና ጭንገፋ የለበትም። ይህን ውሃ ፈውሼዋለሁ፣ ሞትና ጭንገፋ አይታሰብበትም ማለት ወንቅሸት ቅዱስ ገብርኤል አንድነት ገዳም ከዋሻው ከዓለቱ የሚመነጭ ውሃ እየተንቦለቦለ ወርዶ ከወዳጅ ከሰው ልጆች ላይ ያልፋል። ሰይጣን ተቃጠልሁ ይላል። ቀዝቃዛው ጸበል እያቃጠለው፣ ቀዝቃዛው ጸበል እሳት ሆኖ እየበላው የቅዱሳን ጸሎት፣ የመልአኩ የቅዱስ ገብርኤል አማላጅነት፣ የሰራዊት ጌታ እግዚአብሔር ቸርነቱ እሳት ሆኖ እየበላው አቃጠለኝ ይላል። ከሰው ልጆች ጉርጡ እባቡ፣ ከሰው ልጆች ሌላው ክፉ አውሬ መርዙ ሲወጣላቸው፣ የሰው ልጆች ከሰይጣን ማሰሪያ ሲፈቱ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዛሬ ሰኔ 8 ቀን ለሕሙማን ድነት ሊሆን የሰራዊት ጌታ ኢየሱስ ክርስቶስ ውሃን ከዓለት ላይ ያፈለቀበት አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤልን እንዲሁ ሰዎቹ በዓለም ዙሪያ እየተጠመቁ ድነውበታል፣ መስክረዋል፣ ተናግረዋል። አሁንም እየመሰከሩ ይገኛሉ። እንግዲህ ይህን ውሃ ፈውሼዋለሁ ዘጸአት ምዕራፍ 17 ከቁጥር 1 እስከ 7 ድረስ ነው እያነበብኩላችሁ ያለሁት። እስራኤላውያን አሁንም በበረሃ ሲጓዙ ውሃ ጠማቸው። ከብቶችም ሕፃናቶችም ሽማግሎችም በበረሃው መንገድ ዛሉ፣ ተዝለፈለፉ። ታውቁታላችሁ። ግን ወጣቱ ዛሬ በእውነት እንደው አይገባ በኪሳችሁ በኋላም በፊትም ሃይላንድ ይዛችሁ ነው የምትሄዱት። በየደቂቃው እየተጎነጫችሁ ነው የምትኖሩት። እኛ ድሮ በረሃ ስነድ የአንድ ቀን የሁለት ቀን የሶስት ቀን መንገድ ስነድ
ተጎንብሰን እንኳን የምንጠጣበት ጊዜ አልነበረን። እውነት ለመናገር ጎንብሰን እንኳን ውሃ ሳንጠጣ ነው ከምንደርስበት ደርሰን ካገኘን ስለዛም እንደፈለገ እንደዚህ ነበረኛ ብዙ። አሁን ግን በየሰዓቱ ለመጠጣት ሃይላንድ ተሸክማችሁ ትሄዳላችሁ። መቼም ሸህሙ የሆድ ከሆነ የስጋ ከሆነ ሸህሙ አይከብዳችሁም። አሁን የነፍሱ ነገር ነው የከበዳችሁ። የነፍሱ ነገር ነው ደግሞ ቀላል፣ ሸክሜ ቀላል ነው፣ ቀንበሬም ልዝብ ነው። እኔን ምሰሉ ከኔ ተማሩ እኔ ዋህ በልቤም ትሑት ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና 29 ላይ ሸክሜ ቀላል ነው ይላል መድኃኒዓለም ኢየሱስ ክርስቶስ። ቀንበሬም ልዝብ ነው፣ እኔን ምሰሉ ከኔ ተማሩ ለነፍሳችሁ ረፍት ታገኛላችሁ ነበር የተባለ። ይሄ ከበዳችሁ፣ ሃይላንዱ ቀለላችሁ፣ ጀሪካው ቀለላችሁ፣ ሻንጣው ቀለላችሁ። ስትሸከሙት የሆነ ነገር ከሆነ አይከብዳችሁም። የዚህ ዓለም ሰዎች እናንተ የሚከብዳችሁ የመንፈስ ቅዱስ ሥራ፣ ፍቅሩ፣ ሰላሙ፣ ትህትናው፣ መግባባቱ፣ አብሮ መብላትና አብሮ መጠጣት ያቃጥለዋል ይሄን ትውልድ። ሰው መክሰስ ይቀለዋል፣ ሰው መሳደብ ይቀለዋል፣ ሰው ማዋረድ እንዲህ ሲሞጀቦጅ ራሱን እየወዘወዘ ቆውና ሻሹ እስኪወርቅ ድረስ እንዲህ እየወዘወዘ ሰው ሲያዋርድ እንዲሁ የተሸለመ መልካም የሰራ ይመስለዋል። ወደ ትምህርታችን እንመለስ። ይህን ውሃ ፈውሼዋለሁ፣ ሞትና ጭንገፋ የለበትም እና ሙሴ ወደ እግዚአብሔር አመለከተ። እግዚአብሔር አለ ሙሴ ሆይ ለምን ትጮህብኛለህ? ለምን ነው እንዲህ የምትሆነው? እስራኤላውያን ውሃ ጠምቷቸዋል፣ በረሃ ላይ ነው ያሉት፣ ተጨንቀዋል። ስለዚህ ባህሩን የከፈልክበትን በትርህን አንሳው፣ አለቱን ምተው፣ አለቱን ምተው። ያን ጊዜ ውሃው ለሰዎችም ለከብቶችም ለሕፃናትና ለአረጋውያን ሁሉ ውሃው ይተረፈረፍልሃል፣ ከአለቱ ውሃው ይመነጭልሃል አለው። ሙሴም እግዚአብሔር እንዳዘዘው አደረገ። የእግዚአብሔርን ቃል መስማት የእግዚአብሔርን ቃል መስማት ሕይወተ ሥጋ ሕይወተ ነፍስን ያስገኛልና ሙሴ በትሩን አነሳ፣ አለቱን መታው፣ ውሃው መነጨ። እስራኤላውያን ከብቶችም ሰዎችም ጠጥተው ከጥማቸው ረክተዋል። እኔና እናንተም ፍቅር የጠማን፣ ፍቅር የራበን፣ ፍቅር የተለየን፣ ፍቅር የናፈቀን፣ ፍቅር የራቀን ሰዎች በእውነት ፍቅርን አግኝተን እንዲህ እስራኤላውያን ውሃ ጠጥተው እንደረኩት እኔም በእውነት መንፈሳዊ እውነተኛ ፍቅር አግኝተን ጠጥተን ለመርካት ያበቃል። እውነተኛ መንፈሳዊ ፍቅር ለይቼ ነው የምነግርህ። እውነተኛ መንፈሳዊ ፍቅር በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 27 ላይ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 27 ላይ እናንተ የተሰሎንቄ ሰዎች ሆይ አለ መልእክቱን ከላከላቸው መልእክቱን ካስተላለፈላቸው በኋላ ይሄ መልእክት ለወዳጆቼ ለወንድሞቼ ለቅዱሳን ሁሉ እንዲነበብ በጌታ ስም አደራላችኋለሁ። በመጽሐፍ ቅዱስ አያይገሩ ደግሞ ዮሐንስ ብለው ሸራ አርጉት ነው ማለት አመጡ። እንዲህ አይነት እንዳትለኝ ጳውሎስም መልእክቱን ከጻፈላቸው በኋላ ለቅዱሳን ሁሉ በጌታ ስም እንዲነበብ አድርጉልኝ። አሁንም የበረሃው ስብከት ይሄ ቀጥታ ስርጭታችን ያሰማ እንዲሰማው እውነቱን እንዲገባው ወዶ የሚያማ ይለይለት ወዶ ፈልጎ ከጠላት ጋር የሚተባበር ነገር ግን ሳያውቁ የሚደናገሩ እንዳይኖሩ የ24 ሰዓት አገልግሎት የምንሰጥ ሰዎች ዛሬም እንኳን ገዳሙ ተዘግቶ ጸበልተኛው ተበትኖ ብቻችን ቀርተን አገልግሎታችን ለዓለም ሰዎች አይቋረጥም። ስለዚህ መልእክቴን ትምህርቴን ይሄን ከጌታዬ ከፊታችሁ ፈጣሪ ሆይ አንደበቴን ክፈትልኝ፣ ጉልበቴን አበርታልኝ፣ ምስጢሩን ግለጥልኝ ብዬ ከፊታችሁ በንባ ለምኜ ፈጣሪን የሰጠኝን ይሄን ቃል ያልሰሙ እንዲሰሙት ያላዩ እንዲያዩት ሸር አድርጉት። አሁን ቢሆን በጌታ ስም በኢየሱስ ክርስቶስ ስም አደራላችኋለሁ። አንደኛ ተሰሎንቄ ምዕራፍ 5 ማለት ይቅርታ ምዕራፍ 5 ቁጥር 27 ላይ መልእክቴን ቅዱሳን ሁሉ ያነቡት፣ መልእክቴን አባቶች፣ መልእክቴን እናቶች፣ መልእክቴን ወጣቶች፣ መልእክቴን ሕፃናት ሁሉ ይመልከቱት።
በማለት ነው ማስተላለፈው። ሆል ፈውሼዋለሁ ከእንግዲህ ሞትና ጭንገፋ የለበትም። ሙሴ አለቱን መታው። ሙሴ አለቱን መታው። ከአለቱ ላይ ውሃ ፈሰሰ። እስራኤላውያን ጠጥተው ከጥማቸው ረኩ በማለት ነበር የቆምነውና እንግዲህ ሰኔ 8 ለሕሙማን አንድነት ሊሆን መድኃኒዓለም ኢየሱስ ክርስቶስ ውሃን ከአለት ላይ ያፈለቀበት በመሆኑ ይሄን ርዕስ መረጥኩት። ወንጌል ቅዱስ ገብርኤል አንድነት ገዳም ለ500 ዓመት ጠፍቶ ለ500 ዓመት ፈራርሶ ለ500 ዓመት ማንነቱ ተረስቶ አቅም ያላቸው ኃይል ያላቸው ሽፍታዎችና ወንበዴዎች በሬ እያሰሩበት ቋንጣቸውን ሰቅለው ጠላቸውን አዘምለው አረቂያቸውን አውርደው ሲጠጡበት አላፊ አግዳሚ ሲደበደቡበት የነበረው ጌታ ሲፈቅድ እሱ ሲወስን ዛሬ አራቱ ማዕዘን ተባርኮ ከኔ ጀምሮ የመጀመሪያው ጸበልተኛ እኔም ተጠመቅኩኝ፣ ሌላውን በየቅደም ተከተሉ እየተጠመቀ ይገኛል። እንግዲህ ይህን ይመስላልና ይህን ይመስላል ትምህርታችን እንዲህ ነው። ሙሴ አለቱን መታው፣ ውሃው ፈለቀ። የጠማቸው ከብቶች የጠማቸው ሕፃናት ሽማግሌዎች ከጥማቸው ረክተዋል። ይህን ውሃ ባርኬዋለሁ፣ ፈውሼዋለሁ፣ ሞትና ጭንገፋ የለበትም። መጽሐፈ መሳፍንት ልበላችሁ ምዕራፍ 15 ከቁጥር 18 ላይ ያ ገና ከእናቱ ማህፀን ሳይወለድ በመልአኩ ብስራት የተወለደው አንቺ ሴት እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ገና ከሆድሽ ከተጸነሰ ጀምሮ ልጁ ቅዱስ ልጁ ናዝራዊ ነውና የሚያረክስ ነገር እንዳትያላት። መጽሐፈ መሳፍንት ምዕራፍ 13 ቁጥር 1 2 3 5 ላይ ሕፃኑ ልጁ ከሆድሽ ሲጸነስ የረከሰ ነገር እንዳትቀምሺ፣ የወይን ጠጅ እንዳትጠጪ። ለምን? ያ ሶምሶን መንፈሳዊ ጀግና እስራኤላውያንን ከፍልስጤማውያን ነፃ የሚያወጣ ብቻውን ነጋሪት ይጎሰም ይመታልኝ ሰራዊት ክተት ሰራዊት ምታ ነጋሪት ሳይል ብቻውን በመንፈስ ቅዱስ ላይ ፍልስጤማውያንን የሚያርመሰምስ የእስራኤላውያንን ክብር 20 ዓመት ሙሉ የሚጠብቅና ደንበሯን የሚያስከብር መንፈሳዊ ጀግና ሶምሶን ከወዲህ ሲጸነስ የረከሰ ነገር እንዳትበይ፣ ገና ከእናቱ ማህፀን ጀምሮ በራሱ ላይ ምላጭ አያርፍበትም እስከ መባል የደረሰ ሶምሶን ላሳልፈውና መጽሐፈ መሳፍንት ምዕራፍ 15 ቁጥር 15 ቁጥር 18 እስከ 20 ድረስ ከቁጥር 20 ድረስ እንዲህ ተብሎ ተጽፏል። ሶምሶን ከፍልስጤማውያን በገጠመ ጊዜ የአህያ መንጋጋ አገኘና ወዲያውኑ የአህያውን መንጋጋ አነሳ። ሶምሶን የአህያውን መንጋጋ አነሳና ፍልስጤማውያንን ገጠማቸው። በሰይፍ አይደለም፣ በጎራዴም አይደለም፣ በታንክና በመትረጊስም አልነበረም። ሶምሶን መንፈስ ቅዱስ ያደረበት የመንፈስ ቅዱስ ኃይል የተመላ ሶምሶን በአህያ መንጋጋ ፍልስጤማውያንን ከ1000 በላይ ሰዎች አጋደማቸው፣ ጣላቸው። ያን ጊዜ መከራው ሲበዛበት ብቻውን የእስራኤልን ክብር ለማስጠበቅ የሰራዊት ጌታ እግዚአብሔርን ስሙን ለማስከበር የአምላክነቱን ኃይል ለመግለጽ የእግዚአብሔርን ስም እየጠራ ፍልስጤማውያንን እንዲያ ካረበደበዳቸው በኋላ ውሃ ጠማው፣ ተዝለፈለፈ፣ ስጋ ለብሷልና አቃተው። ያን ጊዜ የሰማይ አምላክ ሆይ አለ፣ እኔ ስለ ቅዱስ ስምህ ብዬ አምላኬ ሆይ ጌታ ሆይ በእነዚህ ባልተገረዙ ሰዎች እንዳልሞት እፈራለሁ። እኔ ከድካም ብዛት የተነሳ በጥምዝያለሁ፣ ውሃ ጠምቶኛል። እባክህ ከሰማይም ሆነ ከምድር የቸርነትህን ሥራ ስራልኝ አለ። ሶምሶን አባታችን ያ መንፈሳዊ ጀግና እውነተኛው የሀገር ፍቅር፣ የሕዝብ ፍቅር፣ የሰራዊት ጌታ እግዚአብሔር ፍቅር ያደረበት አይመታደል። እንዲህ አይነቱ ይበዛ እንዴት ነበር የሀገር ፍቅር ያለው የሰው ፍቅር ያለው በእውነት የሃይማኖት ፍቅር እውነተኛነት ያለው ሰው ይበዛ ነበር።
ኪስ አውላቂው እየበዛ ጻድቃን ሲበዙ ሕዝብ ደስ ይላል፣ ኃጥአን ሲሰለጥኑ ሕዝብ ያለቅሳል። መጽሐፈ ምሳሌ ምዕራፍ 29 ከቁጥር 1 ላይ ብዙ ጊዜ ተምሮ ተመክሮ እምቢ ብሎ አንገቱን ያደነደነ አንድ ቀን ይቆረጣል ይወድቃል ይላል። አሁንም መጽሐፈ ምሳሌ ምዕራፍ 29 ከቁጥር 1 ላይ እንግዲህ ሶምሶን እግዚአብሔርን ለምን እግዚአብሔር አምላክ ሆይ እባክህ ውሃ እምጠጣው ስጠኝ፣ ለአንተ የሚሳል ነገር የለም፣ ለአንተ የሚቸግር ነገር የለም እያለ እስራኤላውያንን ከሰማይ መና ከዓለት ውሃ እያፈለቀ የሚመግብ ጌታ ምንም እንደማይሳነው እግዚአብሔርን ሶምሶን ለመነ። ያ ጊዜ ከዓለቱ ላይ ውሃ ፈለቀለት። ሶምሶን ጠጥቶ ከጥሙ ረካ። ዓለቱ ተሰነጠቀ፣ ዓለቱ ፈነዳና ሶምሶንን የሚያረካ ውሃ ፈለቀለት። ሶምሶንም ጠጥቶ ከዛ ከነበረው ድካም ከጥሙ ረካ ይላልና መጽሐፈ መሳፍንት ምዕራፍ 15 ቁጥር 18 ላይ ተጽፎ ይገኛል። ከዛ በኋላ ይላል መጽሐፍ ቅዱስ ሶምሶን 20 ዓመት ሙሉ እስራኤላውያን ሁሉ ጸጥ ረጭ አድርጎ አስተዳደረ። ከፍልስጤማውያን ሁሉ ታደጋቸው፣ ጠበቃቸው። ፍልስጤማውያንን አርበድብዶ የእስራኤልን ዳር ድንበር አስረክቦ አስከብሮ 20 ዓመት አስተዳደረ የሚል ተጽፏልና የሶምሶን የሕይወት ታሪክ መጨረሻ ግን አሁንም በመጽሐፈ መሳፍንት ምዕራፍ 16 ቁጥር መጨረሻ ላይ ሌላ ጊዜ እንመለስበታለን። ይህን ውሃ ፈውሼዋለሁ፣ ከእንግዲህ በኋላ ሞትና ጭንገፋ የለበትም በሚለው ርዕስ ነው የተማማርነው። እንግዲህ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ አለ መድኃኒዓለም ኢየሱስ ክርስቶስ የድንግል ልጅ። የሕይወት እንጀራ እኔ ነኝ፣ በእኔ የሚያምን አይራብም፣ በእኔ የሚያምን አይጠማም ለዘላለም። የሕይወት እንጀራ እኔ ነኝ በማለት ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ ከሞት ወደ ሕይወት ይሄዳል እንጂ ሞትን አይቀምስም። በዮሐንስ ወንጌል ምዕራፍ 6 ከቁጥር 54-56 ድረስ እንዲህ የሚል ተጽፏልና ወገኖቼ መድኃኒዓለም ኢየሱስ ክርስቶስ እንዲህ ነው ለኛ፣ እንዲህ ነው የቸርነቱ ሥራ። በሌላው ቦታ ላይ በዮሐንስ ወንጌል ምዕራፍ 4 ከቁጥር 6-15 እስከ 28 ድረስ እንመለከተው መድኃኒዓለም ኢየሱስ ክርስቶስ ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄዱ። ያን ጊዜ ያዕቆብ ለዮሴፍ በሰጠው በውሃ ጉድጓድ ተቀምጦ ነበር ኢየሱስ ክርስቶስ። አንዲት ሳምራዊት ውሃ ልትቀዳ መጣች። ኢየሱስ ክርስቶስም እባክሽ አንቺ ሴት የምጠጣው ውሃ ስጭኝ አላት። አንተ አይሁዳዊ ስትሆን እኔ ሳምራዊት ነኝ እንዴት አለች። ልክ ነው፣ አይሁዳውያን ከሳምራውያን ጋር እንዲሁ በባህልና በወግ አልተባበሩም ነበርና እንዲህ አለችው። አይ አላት፣ ውሃ ስጭኝ የሚልሽ ማንነቱን ብታውቂስ ትሰጪው ነበር፣ የሕይወት ውሃም ታገኝ ነበር። አንተ ጉድጓዱ ሩቅ የሕይወት ውሃ ታገኛለህ ነበር ያንቺ። እኔ ብታውቂስ ነው። አለማወቃችን ነው ወገኖቼ፣ አለማወቃችን ከፈተና ይጥለናል፣ ከጸጸት ይጥለናል። ግማሾች ይጸጸታሉ፣ ሌሎቹ ደግሞ ያለምንም ጸጸት ሰይጣን እንዳሰከራቸው ከኃጢአት እንደጨመሩ ይሞታሉ። ነገር ግን ጥሩ አይደለም። ማወቅ የሚያስፈልግ ውሃ ስጭኝ የሚልሽ ቁጥር 14 ላይ ብታውቂውስ ትሰጪው ነበር፣ የሕይወት ውሃም ታገኝ ነበር። እኔ ከምሰጠው ውሃ የሚጠጣ አይጠማም፣ ለዘላለም ጥም የለበትም፣ ውሃ ለመቅዳትም አይሄድም የሚል ጌታ መንፈስ ቅዱስን እንሆ የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ መጥምቀ መለኮት ቅዱስ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን በመንፈስ ትጠመቃላችሁ ብሎ ነው ጌታ ለሐዋርያት የሰጣቸው ስልጣን። እና በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ከሕይወት ውሃ ወንዝ ከሆዱ ይፈልቃል። ነቢያት ተናገሩት። መድኃኒዓለም ኢየሱስ ክርስቶስ ማንም የተጠማ የተዝለፈለፈ ያቃተው ቢኖር ወደ እኔ ይምጣ ይላል። ወደ እሱ መቅረብ ነው፣ ወደ ጌታ መቅረብ ነው፣ መገስገስ ነው። ቤተ ክርስቲያን መሳለም፣ በጸሎት መትጋት፣
ካልሆነም ደግሞ በየጸሎት ቦታችሁ ተንበርክኮ ጌታን መለመን ነው። ሕጥም ለመርካት የተዝለፈለፈው በኃጢአት የደከመው ሰውነታችሁ እንዲለመልም እንዲበረታ እነሆ ንስሐ መግባት ያስፈልጋል። እስካሁን ድረስ የኖራችሁበት እስካሁን ድረስ ስትጓዙበት የነበረው የኃጢአት መንገድ ይበቃቸዋል። የሐዋርያው ቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 15 ድረስ እስከ 5 ድረስ ባጭሩ አነብላችሁና ትምህርቴን ለማጠቃለል እሞክራለሁ። ሐዋርያው ቅዱስ ጳውሎስ እንዲህ ይላልና እነሆ አባቶቻችን በደመናና በባህር ተጓዙ፣ ሙሴንም ለመተባበር በደመናና በባህር ተጠመቁ። ይከተላቸው ከነበረው ከሕይወት ውሃ ይጠጡ ነበርና ከሰማይ መና ከዓለት ውሃ እየፈለቀላቸው ይጠጡ ነበርና ያም ማለት ኢየሱስ ክርስቶስ ነው አለ። ነገር ግን ከነዚህ እግዚአብሔር በሚበዙት ሰዎች አልተደሰተም። በሚበዙት ከግብፅ የወጡት ሁሉ ከነዓን ለመግባት አልታደሉም። ኃጢአት በመስራታቸው እግዚአብሔርን በማሳዘናቸው ምድረ በዳ ቀርተዋል። እግዚአብሔር በሚበዙት አልተደሰተም። በደመናና በባህር ቢጠመቁም ሙሴን ለመከተል ሙሴን ለመምሰል አብረው ቢጓዙም የሰማዩን መና ቢበሉም ከዓለት ውሃ ቢጠጡም አልታደሉምና እግዚአብሔርን የበደሉ በእግዚአብሔር ላይ ያጉረመረሙ በሙሴ ላይ የተነሱ ምድረ በዳ ቀርተዋል በማለት እግዚአብሔር በሚበዙ ሰዎች አልተደሰተም። በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 5 ላይ በሚበዙ ሰዎች አልተደሰተም። እግዚአብሔር እንዲደሰትብን መልካም መስራት፣ መልካም ማሰብ፣ በጎ ሰዎች መሆን ነው ወገኖቼ። ይሄ ክፉ ዘመን የመጨረሻው ዘመን ነው። የሰው ልጅ ሁሉ በጎ ሕሊና በጎ አስተሳሰብ የጠፋበት ልብላ ልጠጣ ጋር ሌሊት ሲነሳ ከእንቅልፉ ነው ኃጥአን ከማኅፀን ተለዩ ይላል እንጂ መዝሙረኛው ዳዊት በመዝሙር 57 ቁጥር 2 ላይ ኃጥአን ከማኅፀን ተለዩ፣ ከሆድ እያለ ክፋት አሰቡ፣ ገና ከሆድ ሳይወጡ ክፉዎች ሆኑ፣ ኃጢአት ተናገሩ፣ ኃጥአን ከማኅፀን ተለዩ የሚል ተጽፏልና እንዲህ ከተባሉት እንዲህ ከእግዚአብሔር አምላክ በክፉ ከተጻፈባቸው ያውጣን። በሌላው በመዝሙር 30 ቁጥር 18 ላይ በጻድቁ ላይ በሽንገላ በድፍረት የሚናገረው አንደበት ድዳ ይሆን ይላል። በጻድቁ ላይ በነቢዩ ላይ እንደ ኤልሳ ባለው ይህን ውሃ ባርኬዋለሁ፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ የለበትም በሚል ሰው ላይ የተነሳ ሰው አፉን በሽንገላ አፉን በድፍረት የሚናገር ድዳ ይሁን ብለዋል። መዝሙር 30 ቁጥር 18 ላይ አሁንም እግዚአብሔር የወደዳቸውን እግዚአብሔር ያከበራቸው መንካት ክልክል ነው፣ የወሰናቸውን ይላልና የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 8 ቁጥር 30 ላይ የወሰናቸውን ጠራቸው፣ የጠራቸውን ደግሞ ቀደሳቸው፣ የቀደሳቸውን ደግሞ አከበራቸው። መታደል ነው። እግዚአብሔር እንዲህ ከተባሉት ይጨምረን፣ ከሚድኑት ያርገን። ሮሜ ምዕራፍ 8 ቁጥር 30 ላይ ነው። እሱ የወሰነውን መረጠው፣ ጠራው። የጠራቸውን ደግሞ ቀደሳቸው፣ የቀደሳቸውን ደግሞ ባረካቸው። ምስጋና ክብር ምስጋና ለሱ ይሁንና ታዲያ በእንደዚህ አይነት ሰዎች እግዚአብሔር በመረጣቸው ሰዎች አፍን መክፈት ድዳ ይሁን የሚል ነገር በጻድቁ ላይ በሽንገላ በድፍረት ባሉባልታ የሚናገር አንደበት ድዳ ይሁን የሚል ተጽፏል። ይሄ ቃሉን ለማንበብ ነው እንጂ እኔስ ጠላቶች ጠላት ሆነው በተነሱ ቁጥር እንደዚህ ብለው ያከፈክፉታል፣ በበረከት ታዋቂነቴን ያበዙታል፣ ተሰሚነቴን ያበዙታል። የዓለም ሕዝብ እንዲህ የሚጠሉ እንዲህ በእውነት በየሚዲያው የሚሰደቡ ሰውዬ ምን አይነት ናቸው እንያቸው እያለ ይጓዛል። ዛሬ ይሄ ኮቪድ-19 ዘግቶ ዞትለው እንጂ እነዚህ የሚተለተል ሕዝብ እነዚህ የዓለም በተለይ አውሮፓ የአሜሪካ ሕዝብ ነበር የሚመጣ በተመለከተው ጉዳይ በተፈጸመው ግፍ እንዲህ አይነት ሰውዬ እንዲህ አይነት ገዳም የት ነው እያለ ነበር የሚጓዝ እና እንዲያው መቼም ከሕግ ውጭ ሆኖ ነው እንጂ በትክክል እናንተ አድበርት እንደምትሉት የማስተዋወቅ ስራ የተሰራልን
በዓለም ዙሪያ ያላችሁ ልጆቼ ደስ ሊላችሁ ይገባል። ብቻ የመከላከል ስራችን መተው፣ ለሰይጣን እጃችን አንሰጥም። ዲያብሎስ እየተወራጨ ዓላማዬ ብሎ ወንጌልን ለማፍረስ ሲንዘገዘግ እኛ ዝም ብለን ለሰይጣን እጃችን ይሄ ክርስትናም አይደለም። ክርስትና ማለት መብትንና ግዴታን ማወቅ ነው። መብታችን ግዴታችን አውቀን ገዳማችን ችግር እንዳይወድቅበት ግዴታ በገዳማችን ላይ ፈተና እንዳይፈጠር ገዳማችን መጠበቅ አስፈላጊ ግዴታ ነው። ይሁን እንጂ የሚያስጨንቀን የሚያስደነግጠን ምንም ነገር የለም። ልባችሁን ሞልታችሁ እግዚአብሔርን አመስግኑ። እኔና እናንተ እግዚአብሔር ስለወደደን ነው። እግዚአብሔር ስለወደደን ነው። እኔ ጋር ናችሁ በዓለም ዙሪያ ያላችሁ ወገኖቼ አንድ ነገር ልበላችሁና ልጨርስላችሁ። አንድ ነገር ብዬ የኔና የእናንተ ነገር መቼም ትምህርቱ አያልቅም። ላቋርጠው ብዙ መናገር ቢያስፈልግም እናቋርጠው። ምን ይላልና እዛ መጽሐፈ ኢዮብ ላይ በምዕራፍ 1 ቁጥር 6 ላይ በምዕራፍ 2 ደግሞ ቁጥር 1 እስከ 6 ድረስ ስትመለከቱት እግዚአብሔር ሰይጣንን ከወዴት መጣህ አለው። ከወዴት መጣ ሰይጣን ሆይ? ይሄን ሌላ ጊዜ ርዕስ አውጥተን እንማማርበታለን። ለጊዜው አሁን እንደው ከህሊናዬ ስለመጣ ነው። ወንቅሸትን ሳስብ መጣልኝ ነገሩ የወንቅሸት ግፍና መከራ እና ሰይጣን ሆይ ከወዴት መጣ? የሰራዊት ጌታ መችስ አምላካችን መሐሪ ይቅር ባይ ሁሉን ቻይ ስለሆነ የት ነው የመጣኸው? ከወዴት ነው የመጣኸው? አቤቱ ጌታ ሆይ ዓለምን ሁሉ ዞርኋት፣ ወደ ሰማይ ወደ ምስራቅና ምዕራብ ሰሜንና ደቡብን ተመለከትኩኝ። ዓለምን ሁሉ ዞር፣ በባህሩም አየሁት፣ ባህሩንም አየሁት፣ ምድረ በዳውንም ከተማና ገጠሩን አየሁት አለ ሰይጣን። ዓለምን ሁሉ ዞረ እና ወዳጄ ኢዮብን ፍጹምነቱንና ቅንነቱን አየህን አለው። ቅንነቱን አየህ ኢዮብን፣ ፍጹምነቱን አየህ ኢዮብን አለ። ያ ነገረ ሰሪ ያ የወንድሞቻችን ከሳሽ ራዕየ ዮሐንስ ምዕራፍ 12 ቁጥር 10 እና 9 10 እና 11 ላይ የወንድሞቻችን ከሳሽ ተጣለ። ጠቅልዬ እንዳላነበው ጊዜ የለኝም። የወንድሞቻችን ከሳሽ ተጣለ እንዳለው ቅዱስ መጽሐፍ። አሁን ሰይጣን ግን ሌላ ሲያው አሁን ይሄን ያመጣሁት ምንድነው? ሰይጣን ዓለምን ሁሉ ዞርኋት፣ ዓለምን ሁሉ አየሁት፣ ኃያላን መንግስታት ከተማውን፣ ታላላቅ ከተሞችን፣ ገጠሩንም መንደሩንም አየሁት እና እንደ ኢዮብ ያለ ጻድቅ አየህን ሆይ? አሁንስ ዓለምን ሁሉ ዞርኋት አለ ሰይጣን። ወንቅሸትን ተመለከተ። ወንቅሸትን ለማፍረስ ወንቅሸትን ጉንግልግል ፍርስርስ ለማድረግ ወንቅሸትን ዓለምን ሁሉ ዞርሁት። ወንቅሸትን አየሁ። እውነት የሚፈጸምበት ጽድቅ የሚፈጸምበት ብሔር ብሔረሰቦች በአንድ ላይ የሚዘምሩበት ፍቅረ ነዋይ የሌለበት ዘረኝነት የሌለበት ሰይጣን ወንቅሸትን ተመለከተ። ፍቅር ያለበት የፍቅር ገዳም፣ የሰላም ገዳም፣ ሕገ እግዚአብሔር የሚፈጸምበት፣ ግፍ እንደ ዝናብ የሚፈስበት፣ የግፍ ዶፍ የሚፈስበት፣ መከራ ሁልጊዜ መከሰስ፣ ሁልጊዜ መጠላት፣ ሁልጊዜ ቤት እናገኝ መባል። ወንቅሸትን ሰይጣን ዓለምን ሁሉ ዞር አየሁኝ፣ ባህሩና የብሱን አየሁት፣ እነ ወንቅሸትን አየሁ አለ። በወንቅሸት ላይ ተነሳ፣ በወንቅሸት ላይ ተምዘገዘገ፣ በወንቅሸት ላይ ተወራጨ። ወገኖች አይዟችሁ፣ እግዚአብሔር ስለወደደን ነው። ስለወደደን ነው። የኢዮብ አምላክ ይጠብቃል። የኢዮብ አምላክ ፈታኛችን ሰይጣንን ከእግራችን በታች ይጣልልን። እንዲህ ነውና ትምህርታችን እንግዲህ በሌላ ጊዜ በዚህ ርዕስ እንዲሁም ደግሞ ርዕሱን ቀየር አድርገን እንነጋገራለን። በሁለተኛ ነገሥት ምዕራፍ 9 ሁለተኛ ነገሥት ማለቴ ነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 21 ላይ ይህን ውሃ ፈውሼዋለሁ ከእንግዲህ አለ። ቁጥር 22 ላይ ደግሞ ጭንገፋና ሞትና ጭንገፋ የለበትም በማለት ርዕሳችን ይህ ነው። የተማማርነው በዚህ ነው። በእውነት እንዲሁ ዝም ብለን እሱን አምነን ገብተን ይህ ሁሉ እንድንናገር የፈቀደ ጌታ ለእሱ ክብር ምስጋና ይግባው። ሕዝቅኤል ምዕራፍ 3 ቁጥር 1 ላይ አፍህን ክፈት አለኝ፣ ይሄን መጽሐፍ ብላ፣ መጽሐፉን ብላ፣ አፍህን ክፈት አለኝ፣ አፌን ከፈትኩት። የመጽሐፉን ጥቅሉን መጽሐፍ አጎረሰኝ፣ እነሆ መጽሐፉን በላሁት፣ ለሆዴም ጣፈጠኝ፣ ለሰውነቴም ተስማማኝ። ሕዝቅኤል ምዕራፍ 3 ቁጥር 1 እና 2 3 ላይ ያስተማረን የመከረን የገሰጸን አምላክ
የተመሰገነ ነገ በዚሁ ሰዓት እንደ ጌታ ፈቃድ በተለያየ ምክንያት አገልግሎታችን ካልተቋረጠ እናንተ አንድ ስራ ስታስቡ የጌታ ፈቃድ ይሁን የኢየሱስ ፈቃድ ይሁን ብላችሁ ጸልዩ ይላልና ያዕቆብ ምዕራፍ 3 ምዕራፍ ሐዋርያው ያዕቆብ ምዕራፍ 4 ቁጥር 13 ላይ የእግዚአብሔር ፈቃድ ይሁን በሉ ይላል። ቁጥር 14 15 አሁንም የኢየሱስ ፈቃድ ይሁንና የነገ ሰዎች በለን ነገ በዚህ ሰዓት በዓለም ዙሪያ እንገናኛለን። ሼር እያደረጋችሁ ያልሰማ ይስማው ያላየው ይሄ እኛ ቃላትን በማራቀቅ እናንተ ለማስደሰት አይደለም፣ እውነታውን ለመግለጽ ነው። የወንጌል ቃል በመጽሐፍ ቅዱስ በወንጌል አላፍርም አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና እኛ ቃላት በማሳመር በንግግር ቅልጥፍና ወይም ደግሞ ምስጢር በማመሳ አይደለም። ይህ ሁሉ አይደለምና እግዚአብሔር የሰጠኝን ለማስተላለፍ ያለኝን ለመለግስ የሌለኝን አምጣ ብዬ አላስቸግረውም። ጌቴ ያለኝን ለመለግስ በዚህ ባለን እንጠቀም፣ ባለን እንረዳዳ፣ ባለን ጉልበት ያለው በጉልበቱ እውቀት ያለው በእውቀቱ ጸጋው ብቃቱ ንጽህና ያላችሁ ደግሞ ንጽህና በንጽህናችሁ እርዱን ባርኩን። በረከታችሁ በእውነት በረከት ካላቸው ሰዎች በረከት ያደለን ጌታ ከኔ ከድሃው ደግሞ የድሃውን በዚህ በድሃው እንደበቴ በምስኪኑ ትንኝ ላይ የሞተ ውሻ ነኝ። ድሃ ነኝ። በዚህ ዓለም ላይ ሁልጊዜ ሁሉም እያየ ፊቱን የሚያንገጫግጭብኝ ስለሆነ ነው መናቄን ሳታዩ ሳትመለከቱ ታናሽነቴን አይታችሁ ሳትተውኝ በእውነት ከኔ ጋር አብራችሁ እንዲሁ ቃሌን ለመስማት የተዘጋጃችሁ ቃለ ሕይወት ያሰማችሁ የኔን ቃል ሳይሆን የሕይወት ቃል ያሰማችሁ ዝማሬ መላእክት ያሰማችሁ አሜን። እግዚአብሔር አምላክ የነገ ሰዎች ይበለን። አባታችን ሆይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።